ህብረት ባንክ እናመሰግናለን። የስፖርት ዘገባ የክብር ስፖንሰር ስለሆነ ሰላምና ጤና ለእናንተ ይሁን። እንደምናመሻችሁ፣ ይህ የኢትዮጵያ ቴሌቪዥን ነው። የሰዓቱን የስፖርት ዜና እንሆ። አንዷለም ቡታ ነኝ። ዋሊያዎቹ እየተካሄደ ባለው ዓለም ዋንጫ ላይ ተሳታፊ ከሆኑ ሁለት የአፍሪካ ሀገራት ጋር የወዳጅነት ጨዋታ ለማድረግ ማቀዳቸው ተገለጸ። የሀገር ውስጥ ተጫዋቾች ብቻ የሚሳተፉበት የአፍሪካ ሀገራት ዋንጫ ውድድር በመጪው ጥር በአልጄሪያ አራት ከተሞች የሚካሄድ ሲሆን የኢትዮጵያ ብሔራዊ ቡድን በምድብ አንድ ካስተናጋጁ አልጄሪያ፣ ሞዛምቢክና ሊቢያ ጋር መደልደሉ ይታወሳል። ከሰሞኑም አሰልጣኝ ውበቱ አባተ ለ42 እጩ ተጫዋቾች ጥሪ ማድረጋቸው ይታወቃል። ይህንንም ተከትሎ ብሔራዊ ቡድኑ ወደ ሞሮኮ አቅንቶ ዝግጅቱን እንዲያደርግ የኢትዮጵያ እግር ኳስ ፌዴሬሽን እየሰራ መሆኑን አስታውቋል። በተጨማሪም የአቋም መለኪያና የወዳጅነት ጨዋታ ዋሊያዎቹ ያደርጉ ዘንድ እንቅስቃሴ መጀመሩንም ገልጧል። የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ዋሊያዎቹ በዓለም ዋንጫ ጥሎ ማለፉን ከተቀላቀለችው ሞሮኮና በውድድሩ መልካም እንቅስቃሴ አሳይታ ከምድቧ ሳታልፍ ከቀረችው ቱኒዚያ ጋር የወዳጅነት ጨዋታ እንዲያከናውኑ እቅድ መያዙን ተናግረዋል። አስቀድመውም ጥያቄውን ለሞሮኮ እግር ኳስ ፌዴሬሽን አቅርበው መልሱን እየተጠባበቁ መሆኑንም ጠቁመዋል። በአልጄሪያ በሚደረገው ውድድር ላይ ለሚካፈሉት ለዋሊያዎቹ ወጪ ልክ እንደ አፍሪካ ዋንጫ ሁሉ መንግስት ድጋፍ ያደርጋል ብለው እንደሚጠብቁም ኃላፊው ጨምረው ገልጸዋል። ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤ በአዲስ አበባ ከተማ ስፖርት ምክር ቤት የዓመቱ በጎ ሰው ሽልማት ተበረከተላቸው። 13ኛው የአዲስ አበባ ከተማ ስፖርት ምክር ቤት መደበኛ ጠቅላላ ጉባኤ ትናንት ተካሂዷል። አብርሃም ተስፋዬ። ሁሌም በየዓመቱ የስፖርቱን እውነት በጠቅላላ ጉባኤው የሚገመግመው የአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት ዛሬ 13ኛ መደበኛ ጉባኤውን ሲያከናውን ለቀጣይ ቢስተካከሉ የተባሉ ጉዳዮችን ከመድረኩ አስተናግዷል። የሴቶች ንቁ ተሳትፎን ጨምሮ የማዘውተሪያ ስፍራዎች ግንባታ፣ የአካል ጉዳተኞች ተሳትፎና የክለቦች ብሎም የተቋማት የፋይናንስ ስርዓት እልባት እንዲበጅለትም ተጠይቋል። ከሁሉ በተሻለ ስፖርት ኢትዮጵያን አስተዋውቋል። ገብቶን ነው ስፖርቱን የምንደግፉ ያሉት የአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት ሰብሳቢና የአዲስ አበባ ከተማ ከንቲባ ክብርት አዳነች አቤቤ ተቋማቸው ከስፖርቱ ያገኘውን ጥቅም ስለሚያውቅ መተባበሩን እንደሚቀጥል ተናግረዋል። ስፖርት ነው በጣም ኢትዮጵያን ያስተዋወቃት። ስለዚህ ለስፖርት ተገቢውን ድጋፍ ልንሰጥ ይገባል። አገራችንን አስከብሯል፣ ባንዲራችንን አስከብሯል፣ ኢትዮጵያዊነታችንን አስከብሯል። በተገቢው ሁኔታ አስተዋጽኦ ካረግንበት ደግሞ ከዚህ በላይ ኢትዮጵያ ከፍ ትላለች። በኦሪገኑ ውድድር እንዴት አጠቃላይ ኢትዮጵያውያን በዓለም ደረጃ በያሉበት ደስታቸውን እንደገለጹና መነቃቃት እንደተፈጠረ በዛ ወሳኝ በሆነና አስቸጋሪ በሆነበት ሰዓት የኢትዮጵያን ገጽታ በመቀየር በኩል አዳዲስ ዜናዎችን እንዳሰማን አይተናል። ወርቁን ሜዳሊያውን ብቻ አይደለም፣ የሚያመጣውን የውጭ ምንዛሬ ብቻ አይደለም፣ ክብር ከምንም በላይ ነው። የሀገር ክብር፣ የሀገር ገጽታ፣ የሀገር ባንዲራ። ስለዚህ ስፖርት ገብቶን ነው ስፖርትን የምንደግፈው። የማዘውተሪያ ስፍራን በተመለከተ የአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት ሰብሳቢና የአዲስ አበባ ከተማ ከንቲባ ክብርት አዳነች አቤቤ ተከታዩን ብለዋል። እያደረግናቸው ያሉት ጥረቶች አሉ። እናንተም በአይን የምትመለከቱት በተለይ ከለውጡ ወዲህ ወደ 60 የሚሆኑ የስፖርት ማዘውተሪያ ስፍራዎችን ማጠናቀቅ ችለናል። አገልግሎት እየሰጡ ነው ያሉት። አሁንም በእቅድ ውስጥ ገብተው እየተሰሩ ያሉ ስራዎች አሉ። ልክ ሰው ተኮር ብለን የማህበረሰቡን ጫና የሚቀንሱ ፕሮጀክቶች ብለን እንደምናቅደው እዛ ውስጥ የስፖርት ማዘውተሪያ ስፍራዎች ገብተውበታል ማለት ነው። በተጨማሪ ደግሞ ወደ ማህበረሰቡ፣ ወደ መንደር፣ ወደ ብሎክ ወረድ ስንል ህጻናት የት ነው የሚጫወቱት ነው አሁን ጥያቄ የምንጠይቀው። ላለፉት 13 ዓመታት ድክመት የታየበት የሂሳብ አያያዝ ችግርና ደካማው የአራት ዓመት ኦዲት ለምልዓተ ጉባኤው የቀረበ ሲሆን በድክመትም ተይዟል። የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ኃላፊ እንዲሁም የአዲስ አበባ ከተማ አስተዳደር ምክር ቤት ምክትል ሰብሳቢ አቶ አብርሃም ታደስም ችግሩ እንዳለ አምነው ተጠያቂነቱንም ለማስፈን ይሰራል ሲሉ ተናግሯል። ኦዲቶቹ እንግዲህ ለረጅም ጊዜ ቆዩ ነው። አንዱ ቀርቦ የነበረው የኦዲት ሪፖርት ማሰማት ነበር። እንግዲህ ከኛ የሚጠበቀው ያለፉ ጉለቶች አሉ ብለን መተው አይደለም፣ ያሉትን ችግሮች ኦዲት አድርጎ ማቅረብ ነው ተገቢ የሚሆነው እና ከዚህ አንጻር በጣም ረጅም ጊዜ የቆዩ ሲንከባለሉ የነበሩ ተሰብሳቢ ሂሳቦችም እንደዚሁም ተከፋይ ሂሳቦች ጋር የነበሩ ክፍተቶች በኦዲቱ ተነስተዋል ማለት ነው። የስፖርቱን እድገት ቀጣይነት እንዲኖረው ለማድረግ በግብር መልክ ከማህበረሰቡ ተቆራጭ ለማድረግ ስለመታሰቡ ነው አቶ አብርሃም ታደሰ የተናገሩት። አንዱ ምክር ቤቱ ያስቀመጠውና
በአቅጣጫ ደረጃ ድምዳሜ ተደረሰበት የስፖርት ገቢ ልናሳድግ የምንችልበትና ስፖርትን ህዝባዊ መሰረት ለማስያዝ በተለይም ለስፖርት የሚሰበሰበው ገቢ በአሰራር እንዲደገፍ ለማድረግ የሚያስችል ሁኔታ እንዲፈጠር አቅጣጫ ተቀምጧል። ለስፖርት እድገት የድርሻቸውን ያበረከቱ 9 ተቋማት ውቅና ሲሰጣቸው የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለስፖርቱ ባበረከቱት አስተዋጽኦ የስፖርት ምክር ቤቱ ያመቱ በጎ ሽልማትን አበርክቶላቸዋል። ከዚሁ ጋር በተያያዘ አዲስ አበባ የአፍሪካ መዲና መሆኗን ተከትሎ የልህቀት ማዕከል ሊኖራት ይገባል የሚል ጥያቄ ከመድረኩ የተነሳ ሲሆን የምክር ቤቱ ሰብሳቢና የአዲስ አበባ ከተማ ከንቲባ አዳነች አቤቤ የልህቀት ማዕከሉ ሊገነባ በሂደት ላይ ስለመሆኑ ተናግረዋል። ሴንተር ኦፍ ኤክሰለንስ ብላችሁ ያነሳችሁት ነው። ተገቢ ጥያቄ ነው። ይሄ ተገቢ ጥያቄ ነው። ያስፈልጋል። አካዳሚ ያስፈልጋል። ጥበብ ነው። እውቀት ነው። ብዙ ሊያሰለጥኑ የሚችሉ ብዙ ሊያስተምሩ የሚችሉ ምሳሌ የሚሆኑ ተሰጥኦ ያላቸው እውቀቱ ያላቸው በዛም ደረጃ ደግሞ ተነሳሽነት ያላቸው የስፖርት ሰዎችን ታድለናል። እነኚህም በሚገባ መጠቀም ያስፈልጋል። እነሱን ካልተጠቀምን ከስራ ልናመጣ አንችልም። የት ነው የምናሰለጥነው? የት ነው የምንማረው? የት ነው የምናስተምረው? ተገቢ ጥያቄ ነው። ለሚቀጥለው አሁን መሬት ዝግጅቱን እያጠናቀቅን ነው። በዲዛይኑ ላይ ተሳተፉበት በሚቀጥለው በጀት ዓመት ወደ ግንባታ መግባት አለብን ብለን ምናልባት ሪፖርት ውስጥ ካልገባ አላውቅም። በዛ ደረጃ ይዘነዋል። የታሰበበት ጉዳይ ነው። እስከዛሬ ሊኖረን ይገባ ነበር። አዎ፣ ግን እንግዲህ ላለፈው ክረምት ቤት አይሰራም እንደሚባለው የፊታችንን አጠናክረን ወደፊት መሮጥ ይገባናል።